ሰላም ነሽ? አለሁልሽ። አለሁ። ስንትና ስንት ጊዜያችን? በስመ ያን እኮ ዘጠነኛ ክፍል እንዳቋረጥሽ ማለት እኮ ነው። አዎ፣ ማዘር ደሴ ለስራ ስትቀየር እኔ የሚያናግራት ሄድኩኝ። ኦኬ። አቆ የትምህርትሽን እንዴት አደረግሽ? ሃይ ስኩል እንደዛ ጨረስኩኝ። ለእንጂ። አዎ። ብራቮ ብራቮ ብራቮ። ደህና ነው? አቤት አቤት አቤት። ያንስ ምን ቀለል ነው እኮ ገረፍሽኝ እንዴ? የኔንስ ማን በነገር? ኧረ ተይ። በአጠቃላይ እኔ የለውም ነበር አልኩሽ እኮ እዛ ሰሞን። በስመ የሚገርም ነው። መች መጥተሽ ነው ግን አሁን? ቆየሁኝ። ባለፈው አመት ክረምት ላይ ነው። እና ይህን ያህል ጊዜ ታዲያ አዲስ አበባ ስትቀመጭ የት ገባ እንኳን ትብሎ አይጠይቅም? ታሪኬ፣ እኔ ከሁል ጊዜ አስብሃለሁ፣ ግን በቃ ያለሁበት ወከባ ምንም ረፍት ትሰጠኛል። የምን ወከባ? ትንሽ ችግር ተፈጠረና ማዘር ስከርቻለኝ ያለች እንጂ። በስማ ምን ችግር ተፈጥሮ ነው? የመስሪያ ቤቱ ካሸር ለነበረች ታውቃለህ አይደል? አውቃለሁ። ከካዝና ውስጥ ብዙ ገንዘብ ጠፋባት እንጂ እና ወሳጁ ሊታወቅ ስላልቻለ እሷ ላይ ደፈደፉባት። በስማ ምን ይደረግ ልክ ነው። እና ታዲያ ወዴት እየሄድሽ ነበር? አሁን ወደ ቤት ነው የምሄደው። ታዲያ የሚያስቸኩልሽ ነገር አለ? በዚህ ሁሉ ጊዜ መሀል አንተን አግኝቼ አሁን የምትቸኩል አይታየም? እኔ መጠየቅ ምንድን ነው? ታዲያ የሆነ ቦታ የለ ነው ሻይ ጠጣ። ደስ ይለኛል። በጣም ደስ ይለኛል። ማዘር ትንሽ እኮ የለቁብኝ። ይቺ ሞተርና ታክሲ ገዛው። ቀን ሞተር አለማምዳለሁ፣ ማታ ማታ ደግሞ ታክሲ ይሰራል። አባት አሁንም እዛው ካናዳ ናቸው? እዛው ካናዳ። አቤት። እዚህ ላለ እኔ በየክሪስማሱ የሚልኩልን የቸኮሌት አይነት ቀላል ትዝ ይለኛል። እንዴ ነው እኩል እኩል እኮ ነበር ቆጥረን የምንካፈላት። አሁንም አደገ ብሎ ነው መሰለኛ ሁላ ቀርቶ። ለእኔ ነጣ ያለ ማኪያቶ። ለእኔም ማኪያቶ። ሌላ ነገራቶች? አይ እኔ የምልህ ማዘርስ ደህና ናቸው? ማዘር የታለች ብለሽ ነው ማለት? እንግሊዝ ያመጣው አንድ ያድ አንቺ እርሱ ሰሞኑን ነው እሷ ያረፈችው። በእውነት ሙች በጣም ያሳዝናል። እና አሁን ብቻዬን ነው የምኖረው እያልከኝ ነው? ብቻዬን ብቻዬን በኪራይ ቤት። ያን የሚያክል ቢላ ቤት አድርጋችሁ ነው በኪራይ ቤት? እሱማ በፋዘር ትዕዛዝ እንዲከራይ ተደረገ። አንድ እዚህ የፋዘር ወኪል አሉ፣ እሳቸው ስለ ቤቱን በአጠቃላይ የሚመለከተው እና እንዲሁም እኔ ሄጄም አላውቅም ማለት ትችያለሽ። ለነገሩ ይሻላል። ያንም ያክል ቪላ ቤት መቼም ብቻህን ይውጣል። አይገርምም ግን? ምኑ? የኔ እና አንተ ጣም መሳሰል ማለት። አንተ እናትህን ሞት ነጥቆ አባትህ ውጭ ሀገር፣ እኔን ያለ አባት ያሳደገችኝ እናቴ እስር ቤት። ታረጋለሽ። እኔ የምልሽ ግን መቼ ነው ማዘር ከእስር ቤት የሚወጡት? ትቆያለች ማለት? ሁለት አመት። ተይ እንጂ። እና ታዲያ አሁን ጊዜሽን በምንድን ነው የምታሳልፊው? በምንም። እንደመጣሁ የግል ኮሌጅ ጆይን ማድረግ ፈልጌ ነበር። ዋጋቸው ግን በጭራሽ የሚቀመስ አይደለም። ማለት ነጥቡ ነበርሽ ለኮሌጅ የሚያበቃሽ? እንዴት አይነት ጎበዝ ተማሪ እንደነበርኩም አንተ ራስ ነቁ። ለነገሩ ማሚዬ እንደምንም ብላ ከስር ትውጣልኝ እንጂ እንደምንም ብዬ አንዱ ኮሌጅ መደርገም አይቀርም። ግድ የለሽ መምዬ፣ እንኳን በዚህ አጋጣሚ ተገናኘን እንጂ እሱን ለኔ ተይው። እሺ መምዬ። Thank you.
ይሄ ልብሱ ያሽ ሰብ ሰባል እንዲመች። አረ በእናትሽ አይመች እንጂ ለምን ስራ ልኝ እኮ ነፍሴ እና ባለ ምን አለበት ቆይ ይልቅ አንድ ሁለት ሰብ ሰባል አድርጋትና ከዛ ፓራዳይዝ እንዳያታለሽ ሙት ወይ ፓራዳይዝ ሄ ያዣ በእናትሽ መስኮቱን ክፈችሽ። ምንድነው ችግርሽ ነፍሴ? ይልቅ ሳብ ሳብ አድርገሽ እንዲህ ዘና በይ። እንደ ኧረ ስነ ስርዓት እግርሽ ነው አውርጅልኝ። ከሸኝ ነው ደግሞ ኮንትራት ያሹ ምን አለበት ስለደላኝ እኮ ነው። ኧረ አይደለሽ አሹ። ኧረ በእናትሽ እግርሽ እንደ ትከሻስ ቢሆን የሰባት መቶ ወር ጫማ ይጠላበታል። 350 አንድ ላይ ነው እኮ 700 አሹ በእናትሽ ሙዚቃ ክፈችልን። ቀብር ምን ሄድ እኮ አስመሰልሽ። ሙዚቃ እንኳን አልሽም። እዚህ ጋር ያልሽ እንደ ደረሽ ዘውዚ በእንግዲህ ነፍሱ አደራ ከፍት ምንም ጣጣ የለም። ኦኬ ባይ ባይ። እሺ ወጥሽ መስልከን ታስተካክል። ብሩ ያለው እኮ ቤት ምንም ጣጣ የለም። እንዴ አየር ላይ ጥልሽ ልትተኝ ነው እንዴ? አየር ላይ ያለሁት ማራሴ ነኝ። አንቺ ምን ተኝተሽልኝ? ለምን አየር ላይ ነሽ ያለሽው? ይልቅ ወሬሽን ቀንሽና እዛች ጋር አረፍ በይ። ወር ስራ ላይ ነኝ እኮ ነፍሴ። ስካች አለ ጠብል አርግልሽ። ይልቁንስ ኮይኔ ጠብርግልኝ። አይደ ያንቺ ኮይኔ የት ይሄድብሻል? ይልቅ ለኔም ለእንቅልፌ አንዱ ለቀጭ ቀጭ አደራርግኝና ትሄጃለሽ። ኧረ በጭራሽ በእናትሽ ሆንሽኝ። ባይሆን የአንድ ቢዝነስ ጨምርልሻል። ለዛ ሳይሆን ቅድም ሞባይል ሳናገር አልሰማሽኝም? የሚጠብቁኝ ሰዎች አሉ። እባክሽ ተያቸው። እኔን የመሰለ ዳይመንድ ትተሽ ከምድረ ጉግ ማንጉግ ጋር ትሄጂ ጥሩ ነው ስትችያለሽ። የጠበቁኝ እያወቅኩማ እዚህ ቁጭ ልል አልችልም። ደንበኞች እኮ ናቸው። ተያቸው ተያቸው። ከፈለግሽ ደግሞ ያንንም ሰጥሻል። ያንን ማለት? ኧረ እባክሽ አልገባሽማ። ይልቅ ይህንን ቻንስ ባታልፊው ጥሩ ነው። የአንድ ሺህ ብር ትሪፕ እኮ ነው። ቆይ ለምንድን ነው ግን አንቺ የምታሾፊው? ሙች ሙች እያሾፍኩ አይደለም፣ በሺ ብር እኮ ነው የምወጣው። ነው ወይስ አላመንሽኝም? እሱማ ለምን አላምንሽም? ታዲያ ምንድን ነው ችግርሽ? አንድ ሺህ ብር በነፃ ልስጥሽ ስትባይ ትግደረደሪያለሽ እንዴ? አዎ ከሰጠሽኝ ስጭ። እንግዲህ በቃሽ ተይ። አረ ቆይ ቆይ፣ ኮይንንማ ለማን አባክ ጥለህ ነው የምትሄደው? በእናትሽ አሁን በዛ ዝርክት ይመጣል። ኖ ኖ ኖ ኖ፣ መልስ የለውም። ከፈለክ የአንድ ቢዝነስ ጨምርልሃለሁ። ቢሆንም እኮ መልስ አለሽ። በዚህም ደግሞ ልትደረደር? እሺ በጣም አመሰግናለሁ፣ በጣም አመሰግናለሁ። ይቅርታ ይቅርታ። ደህና ደር። ይቅርታሽ። ሰላም ክባ ታርክሻ። እሺ እንዴት ነህ? አማን ነው አለሁልህ። እሺ ሲጋራ ጥምት ብሎኝ አናቴ ሊፈርስ ደርሷል። ካቦይ ሰጠኝን ሲጋራ ይሆንባ ሞት ታለ ሲጋራ አምጥቶ። ዛሬ ቢዝነስ የለም እንዴ? አረ ምንም ቢዝነስ የለም፣ ብርድ ብቻ። ብርድ ገንዘብ አይሆን ምን ያደርጋል? ያለች ነው ይችላል ማለት ታሪክዬ። እንኳን መጣህልኝ በእውነት። ዝግን አድርጎ ይስጥ። አሜን አሜን አሜን። አንቺ ሰሞኑን ግን አስቴር ይጠፋች። አስቴር አልሰማህም እንዴ? አንድ ፈረንጅ ያስቀምጣት አይደል እንዴ? ጠይቂ በእውነት በዶላር ሆነ ጨዋታው። ወይ በዶላር ታሪክሻ።
እኔ ፈረንጅ በዶላር ሲከፈል ያየሁት ፊልም ላይ ብቻ በእውነት ለኛ ለኛማ የመነዘረ በብራችን ነው የሚሰጠን። በኋላ 7 ሰዓት ምናምን በዚህ ከፈልፋለን እንዴ? አልፋለን። በቃ ቢዝነስ ከሌለ ቤት ትጥለኛለህ ብቻ። አብሽር። ቻ ቻ ቤ ቻ ቤ ምንቢ በገብርኤል ምን ነገር ናት እንዳትቆጭ ነው ለምን ቆጣለሁ አስተማራችን ቆይቶ ነው ራስ ይገናው ማውጣት ነው ታንጂ ኦፍ እኔማ ገደልሽን ብዬ ነበር ምን ብዬሙሽ ለምን እንደ ነምገል ገና ዛሬ 10 ደቂቃ አርፈድክ ብዬ ታንጂ እኮ ነው ምንቢ ምን ነው ዛሬ አልወጥሮ ፋዘር ነው በምተኛበት ሰዓት ደውሎ ከአንድ ሰዓት በላይ አናገረኝ ብለሽ ታምኛለሽ ከዛ በኋላ እንዴት እንቅልፍ ይሰደ ብገላበት እንዱስ ከሆነ ድረሳልኩሽ ምን አወራ ባለፈው ሰሞን እየደወለ ሲጨቀጭቀኝ እሱ ጋር መሄድ እንደማልፈልግ ነገርኩት አላልኩሽ? አዎ። ወጠሬ ነው የሚባለው? ለምንድን ነው እኔ ጋር መምጣት ማትፈልገው? ምንድን ነው ምክንያት? ገለመኔ ያላለኝ ነገር የለም አልኩሽ። ምን አልኩሳቸው? አንድ ልጃቸው አንተ አይደል? በኋላ ከግምዝልበት ምን እንዳልታቀልሽ ምን? ይሄኔ ካንዶ ፍቅር ይዞ ቆለ በግርዝ ተናገር ብለኝ ቁጭ ያልመሰል። እስቲ በእውነት ማለት ምን ቢሆን? እናንተ ምን አልካቸው? በቃ እንኳን መንገዱን ከፈተል እንጂ ካስ ከፈስ ላንቺ ዘረገፈ ወይኒ ጉዴ እናሽ ከዛ ምን አሉ ታዲያ ለምንድን ነው ይዛት መምጣት ማትፈልገው እሷ እንኳን እንቢ ብትል አንተ አትመጣም ወይ እኔ በሰው ሀገር ብቻ አይደለም ምናምን ቃል በቃል እንዲያሉ ቃል በቃል በኋላ አንቺ እናትሽ ትተሽ መሄድ እንደማች እኔ ደግሞ አንቺ ትቼ መሄድ እንደማልሽ ላስረዳሽ ሞክር ሰውዬ ምርጫ አንተ ነው ብሎ ጆሮ ላይ ዘገ መሰለሽ እኔ አላም ምንድነው ይሄ ሁሉ ታሪኬ? መመረቂያሽ ነው አናቲ? እሱማ ምን ጠፋኝ? ግን ቆይ ታሪኬ ሁሉ በጣም ውድ ነገሮች እኮ ናቸው። እኮ በየወሩ ከደሞዝሽ የሚተሰብ ገባሽ? ታሪኬ አልቀለድኩም። እዩልሽ ምንም ሁሉን ነገር አስቤበት ነው ያደረኩት። ወስ ቢበ ኖ ኖ ኖ ኖ ኖ ታሪኪ የቁብረን ክስክስ አርጋ ነው አይደል? ምንም አልከሰከስኩም ብዬ አልከሰከስኩም። ቆይስ ታክሲን ሰርቪስ ልታደርግበት አልነበረ የተነጋገርነው? ከታክሲው ላይ 5 ሳንቲ ያነቀው ማን ብዬ ቢሆንም ግን ቢያንስ ይሄ ለጊዜው ያስፈልጋል ነበር። ከሱ ልትቀላቀይ ነው ምን ነገርሽ? ታዲያ ቢሆንስ? እናማ ከማንም አንሰሽብኝ እንድታይብኝ አልፈልግም።
መንበረ ጋሻው ደስታ በከፍተኛ ማዕረግ ማን ነው ደፋር በጻል ልጅ የሚያስጠራኝ ቢይ እኮ ነው እያለፍኩ እያለኩ ስትካፈችሽ ነው ታክሲ ግፊያ እንዲብሶበታል እንዴ ቀላል ብሶበታል በዚህ ሰዓትማ አጣሽ አንቺ ግን ደህና ነሽ አይ ደህና ነኝ የዛሬው ምትገደማ ነው አይደል እንዴ ታክሲ ስትጠብቂ አይቼሽ ራይድ የሰጠሁሽ አዎ ሜክሲኮ አካባቢ ይሆናል ሪል እውነት ለመናገር ከሆነ እግረኛ ብሆን ምን እንደምሆን አላውቅም እንደ ግፊያ የሚያስጠላ ነገር የመረጋገጡ የመተሻሸቱ የመሰራረቁ በዛ ላይ ደግሞ አንዳንዴ የመሰራደቡ አንሹ እንዴት ግን አንቺ እስካሁን መኪና የለሽም ምን ላድርግ ብለሽ ይታደሉታል እንጂ አይታገሉትም አይደለም ይባላል ከድሮ ግሩፓችን ውስጥ መኪና ያላሽ አንቺ ብቻ ሆነሽ ባይልልኝ ነዋ ከግቢ አትውጪ ስለ ካልሆነ ኮንትራት ታክሲ ማንን ገደለ ያስስ ቢሆን ብሩ ሲተርፍ አይደል ነገሩ ነጭ ኮንትራት ታክሲ እንደ ድሮ 5 እና 10 ብር ቀርቷል አሉ ወይ 5 10 የመቼሽን ባክሽ አረ እንደምንም በይና አንድ ሳሮጌ ቡርስ እንኳን ለመግዛት ሞክሪ እንደነዚህ አይነቶች እንኳን ዋጋቸው ሰማይ ደርሷል ቢሆንልኝማ መስጠልቼ ብለሽ ልብሽ ካሰብሽበት እንኳን አያቀትሽ እግዚአብሔር ካለ አንድ ቀን በይ እንግዲህ እኔ በዚህ በኩል ነው የምጠመዘዘው የቀረሽን መንገድ በኮንትራት ታክሲ ጅባ ይሆን የዛሬ እኔ ይችላለን አረግድ የለሽም እኔ ደርሻለሁ ከዚህ በኋላ መቶ ሜትር ያህል እንኳን አይቀርም ስለሸኮልኩ ነው እንጂ አድርሽ ነበረ ግድ የለም በጣም ነው የማመሰግነው ባል እሺ ኦ ወይዘሪት መንበረ አረፍ በይ ባይ ዘ ዌይ ወይዘሪት ማለት ተሳስቼ እንደሆነ አይ ልክ ነው እዚህ የቅጥር ደብዳቤሽ ላይ ወይዘሪት ስለሚል ነው ለምን መሰለሽ የፈለኩሽ ዶክመንቶችሽን ሳገላብጥ ነበር እንደው ጥይትሽ ከሆነ ከዚህ በተሻለ ፖዚሽን ላይ ላስቀምጥሽ ይገባኛል አይመስልሽም ኒንጃ እንግዲህ ለመሆኑ ስራውን በደንብ እየለመድሽ ነው እስካሁን ብዙ ያስቸገረኝ ነገር የለም ግድ አሁን ባለሽበት ቦታ ላይ ሌሎች ሰዎች እንዲተኩሽ አደርጋለሁ በዚህ ባጭር ጊዜ ውስጥ እያንዳንዱን ዲፓርትመንት አስራ እየተዘዋወርሽ ጥናት አድርጊ ይህንንም ካምፓኒ በተመለከተ ያለውን ነገር ሁኔታ በሙሉ ልቅ ማርገሽ ለማወቅ ሞክሪ ያቅትሻል እንዴ የሚያቅተኝ አይመስለኝም አሁን የውጭ ጉዜ በጣም የተደጋገመ ስለመጣ ምክትል ስራ አስኪያጅ ግድ ያስፈልገኛል ማለት ምክትል ስራ አስኪያጅ ላደርግሽ አስቤያለሁ በ20 አመት የስራ ልምድ የማይገኝ እድል ልሰጥሽ ነው የዛች ክልሷ ጓደኛዋ ነው
ቆይ አንቺ ስታስቢ ባለ ፋብሪካ ሆና ነው እንዴ 8 አመት ያለፋትን ሾቀሽ ሊፍት ባክ መቀየር ያቃታት እንዴ? መቀየር ካልፈለገች አይታይሽም? መቀየር ትላ ሳትፈልግ አንቺ እንኳን ባክ ምስንተኛሽ ነው ያውን አንፊታራሽን ሳይጨምር ቢያንስ አራት ነው ጉሪት ብትቀሪ አይሻልሽም ነበር? ዛሬ ወንኩት አይነገር እንዴት ናችሁ? እንዴትም ሰበብሽ አያልቅም። ይሄን ቢራ ከሽታችሁት የለ እንዴ? ነው የለም እኔ ቆንጆ ቆንጆ አንቺ ትመጣለሽ ብለሽ አፋችንን ከፍተን እንጠብቅሻለን። ወጣኝ ማለጣኝ ይልቀስ ቀዛ ቢራ እስቲ ይዘሽልኝ እንዴት ቀጥል ብየላችኋለሁ መሰላችሁ? እኛ ደግሞ ቀረሽ ብለን በጣም እየገረመን ነበር። መቅረትማ እንዴት ይታሰባል? ምን ብዬ በአመት አንድ ቀን ከልጅነት ጓደኞች ጋር እትት የምልባትን ቀን በምንስ ቢሆን እንዴት ትቀራለህ? እኛ ስለዚህ አይደል እየገረመን ነበር። አምጭ ግን በደህናሽ ነው? ሁለቴ ጎማ ተነፈሰብኝ ብላችሁ ምን ይላችኋል? ወይ ጉድሽ! አንድ ቀን እንደሆንኩት ወይ ደግሞ ስትቸኩልማ የሆነ ነገር አለው። አይገርምሽም? እግረኛ መንቢ እንኳን ተሻለች። እያንዳንድሽ አርፍደሻል። እሷ ብቻ ነች በሰዓት የመጣችሁ። ዛሬም እግረኛ ናት እንዳትል እዛው እንዳስቀመጥሽኝ አለውልሽ። እርግማን ይሆናላ። ይሄማ የማይታመን ነገር ነው። ትምህርት ቤት እያለን ትዝ ይላችኋል? ከሁላችንም እኮ አክቲቭ የነበረችው እሷ ነበር አይደል? እኔም እኮ የመንቢን ነገር ሳስበው ግርም ነው የሚለኝ። እኛ ፈሳሶቹ እንኳን መኪና ሲኖረን ማንቢሽዬ ግል አይሮፕላን አይኖራትም ነበር። ካልሆነ ካልሆነ ቁቢጤ ምናምን እንሰብስብላት ሳይሻል አይቀርም። አረ የምን አባት እኮ እድሉ አለላት፣ ቀን ሁሉንም ነገር ታገኛለች። እኔ ስለ ጨዋታ ያህል ይህ መንቢዬ ይህንን የመሰለ መልክና ቁመና ልጠቀምበት ካለች እንኳን ለእሷ ለእኛ ሳታፍር እንግዲህ አንድ ቀን አይነ ጥላው ሲሄድልኝ አይዞሽ እባክሽ ይለቅሻል። ለሁሉም ጊዜውን ይጠብቅለታል። በማለት ሰላሙን ቀድሞ ተናግሮታል። ግን ከምር መልክና ቁመና ብቻውን ዋጋ እንደሌለው ከማን ቤት ይሻል ምሳሌ አለ? ኮሌጅ ምናምን እያለች መንበዛ ብዛው ይመስለኛል። አሁን ያፈዘዛል። አለበለዚያ ደግሞ ማን ያውቃል ከአንዱ ቺስታፎን ቃጭም ድዷት ይሆናል። ታሪኬ አባቴን እንደተካልኝ እናትን እንደምተካለ በእግዚአብሔር ስም ቃል ገባላለሁ። አምንሻለሁ። ሞቶ በመቶ ተማመንብሻለሁ። ቆይ ምን ፎቶን ከታ ገኘሽ? ቆርጥሻት ነው አይደለ? እንግዲህ ለአንዳንድ ሁኔታዎች የሚያስፈልግሽ ሰው በደሞዙ ብቻ አይኖርም። አመሰግናለሁ። ኦ ትጠይቅሽ ይያልኩ ድራይቪንግ ላይሰንስ አለሽ እንዴ? አይ የለኝ። እኔ መከተል ስትሆኚ የግል አውቶሞቢል ሊኖርሽ እንደሚገባ መንገር አለብኝ እንዴ? ባጭር ጊዜ ውስጥ አወጣለሁ። ባጭር ጊዜ ውስጥ የሹመት ደብዳቤሽ ይደርስሻል። ደብዳቤሽ እንደደረሰሽ ከካምፓኒው ካዝና ወጥቶ የግል አውቶሞቢል ይገዛልሻል። ያው በየወሩ ከደሞዝሽ የሚታሰብ ማለት ነው። ለመመደን አሁን ነው እንጀምራለን። በተረፈ የወደፊት ህይወትሽ አሉ ከሚባሉ ተላላቅ ሰዎች ጋር ስለሚሆን
ጊዜው ሲደርስ ግራ እንዳትጋቢ ኮዲዩ አንዳንድ ሁኔታዎችን እንድትለምጂ ባለ ጥሩ ነው አይመስልሽም? እሺ እንግዲህ ወይዘሪት መንበረ በሚገባ የተግባባን መሰለኝ። አንዳንድ የሚያስፈልጉሽ ነገሮች ካሉ በግልጽ ልጠይቂኝ ትችያለሽ። እሺ በተረፈ በርቺ። አመሰግናለሁ። ስቲክ ማለት ሰኞ ማክሰኞ ሮ በተመቸሽ? እኔማ ሰኞ ቢሆን ይችላል። ታዲያ ሰኞ ምን ነው? አይዘው የምትመርጩ መኪናሽ ከ150 ሺህ ብር ማለት የለበት። እኔስ መቻበድኩና ኦ በነገራችን ላይ ጧትና ማታ በታክሲ የሚያመላልስ ኮርስ ምንሽ ነው? ምንሽ ነው ማለት ምንም ነገር የሚያምን ምንሽ ነው? ጓደኛዬ ጓደኛሽ ማለት ፍቅረኛሽ? ቆይ ሉ ማወጣጣት ምንድነው? እና እንጂ ላይ ኮስተ ብቻ ፍቅረኛሽ ማለት ፍያንስ? ቆይ ምን አንደ ምን ማክስ ለፈለኩ ሰላም ልጎዳሽ መስልሻል? ከዚህ በላይ እንድትጠርኝ ከዚህ በላይ እንድትጎዳኝ ከተልከኝ እንጂ ቁሜ ቀበርከኝ እኮ። ረባክሽ ነው እናኝ ነው ሁን ብዬ ያደረኩት አይደለም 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 እንደዛ እየለመንኩ እየነገርኩህም ብላ አይደለም ለበጫውበት ግን ትገኝልክ ረመኒ ሰይጣን ትገኝ አትንካኝ አትንካኝ ቀረና ነው ምትል የልብን ሰጣን አትንካኝ ወድሻለሁ ማለት ወድሻለሁ ላገባሽና እንደ ንግስት አንቀባርልኝ ለናብሽ ፈልጋለሁ እንኳን ባይሆን ፍቃደኛ ባትሆኚ ይህን ከማድረግ ወደ ኋላ አልልም። ዛሬ እኔ ነኝ እስካሁን ትራት መለቀብ ትራት ዶሮ ትራት ይቅርብ ይመስል አ
ተምሬ ነው ማለት ዛሬ ምንም አፒታይት የለኝም። እኔ አንተ ስትጋብዘኛ ሹፍ ያቃለው ምን ሆነ ነው? ማለት ስላልፈለኩ ነው። እሺ ዛሬም ብቻ ትነው ስላልፈለኩ። ታዩ በቃ እባክሽ በቃ ታዩ። ምን አይነቱ ብሽቅ ነው በማርያም ተውዎ። ምን ሆነሃል ዛሬ ታሪኩ? ምንም አልሆንኩ። የሆንከው ነገርማ አለ። ምን ልትደብቀኝ ፈልገህ ነው? ምን ቢናት አይደል? አዎ። ምን ነው ጸብ ምናምን ተፈጠረ እንዳትለኝ ብቻ። ይህም ጸማዝ ስታስቢ በእኔና ምን ቢባል ጸብ የሚፈጠር ይመስልሻል? እኔ ራሴ ጸብ ምናምን ተፈጠረ ልትለኝ መስሎኝ የመጨረሻ ሊገርመኝ ነበርሽ። ቆይ ታዲያ ምንድን ነው? የገባችበት ምን ጠፋችብኝ? ምንድን ነው የምታወራው? እንደ ሁሉ ጠዋት መስሪያ ቤት ላደርሳት ቤቱ ያለ የለችም። ምናልባት ቢሮ ገብቶ ይሆናል ብዬ እዛ አልገባችም። ወደ ወዲሆኑ ሞባይሏ ላይ መደወል ጀመረ፣ አታነሳም። አለማንሳቷ ሲገርመኝ ስልኩን አጠፋች። ወይ ትላንት ተገናኝታችሁ ነበር? ትላንትም አግኝቻት ነበር። ጠዋት መስሪያ ቤት አደረስኳት፣ 11 ተኩል ደግሞ መልሼ ቤት አስገባዋል። በእርግጥ ኮንትራት ስለነበረኝ ብዙ አላወራት። በቃ ወይ ታሪኩ፣ አንተ እኮ እንደው የምትገርም ልጅ ነው በእውነት። እና ታዲያ ዘመድ ጓደኛ ምናምን አይጠየቅም እንዴ? አንድ ቀን አላገኘዋትም ብለህ የሁሉ መጨናነቅ ዝም ብለህ ነው? በቃ እኔና መንቢ ከተገናኘን ቀን ጀምሮ እንደዚህ አይነት ቦታ ደምን ይሆናል ብለህ አሰብክ? አላውቅም። የሆነ ችግር ግን አለ። ውይ ታሪኩ፣ እንደው ደግ ነገር ብትመኝ የምትከፍላት መስለህ ምንም ችግር አይፈጠርም ዝም ብለህ ነው ከፍ ነገር የምታስበው? ችግር ያለ ጅሊ ዛሬም አልገባችም? አልገባችም። ትላንት ስልክ ደውላት ብያችሁ ነበር። ዛሬ ስሞክራችሁ? ሞክሩ ሞክሩ። ስራው እየተበደለ ነው ያለው። እንደምንም አገኘዋት። ጭላዳ የገባህበት ገብተህ ታገኝልኛለህ? እዛ የሚያሽከረክራትን ጭባ ወጠጤ ታስወግድልኛለህ። ምን ችግር አለው ታዲያ? ለጊዜው ነው ያዝ። ስራውን ስታጠናቅቅ ቀሪውን መተህ መውሰድ ትችላለህ። በጣም አስቸኳይ ነው። በጣም እኔ ልብርድ አስበርግጎኝ ነው የመጣሁት። እባክህ ቢዝነስም ጠረረብኝ። አይዞሽ፣ ቢዝነስ በራሱ ሰዓት ይመጣል። ምን አለ አምላኬ ሐሙስ ቢገላግለኝ። ምንድን ነው የምታወሪው ማዝ? ሌሎቹ ምን ይበሉ? ቢያንስ አንቺ ቆንጆ ነሽ፣ ደግሞ ከሌሎቹ የተሻለ እድል አለሽ። ይህን ያህል ሰዓት እዚህ ብርድ ላይ ስገተር አንድ እንኳን ዞር ብሎ ካላየኝ እኔ ቆንጅና የቱ ጋ ነው ጥቅሙ? ታሪኬ ግድልሽ ማለት
ቢያንስ የግንባርሽን አታጭ። ያውስ በጣም ግርያ ነው ታሪክዬ። እንኳንም ነገሬ ነው እንዴት ምርር ያለ ህይወት ውስጥ እንደምኖር ብታቅ። አይዞሽ ማስ፣ አሁን እኮ እኔም ስሞት ይለቀስ ይሆ ተኖረና ተሞተ። አስቴር ጋ ሚስ ኮል አድርግ ሞባይል ሚስ አስቴር ጋ እንዴ ታሪክሻ በሁለት ሞባይል ሆነ ጫታ። እባክሽ ጓደኛዬ ነው ከሰሪ ቤት አውጥቼለት ነው አሁን ልመለስለት ነው። ቶሎ አድርጊ እናስቺ። ሳንቲም አለብኝ እንዴ? የለብኝ። ድምፅ አወጣለሁ። ሞተሩን ታሰርኩና በፍጥነት ወደፊት እንቀሳቀሽ። ማን ሞትሽ ነው? ሞትሽ ነው። እሺ እሺ እሺ። ጥመት ቀጠል። እንዴ ልጁ ምን ሆኗል? ስልኩን ትቶ የሚሄደው? አይ ታሪኩ ውሰጂው እንዳይለኝ እንጂ ሌላ ውስጥ ቀላል። ወደፊት ጸጥ ብለች ወሬውን ትተሽ እዚህ ጋር ትታጠፋለሽ። ወዴት ታጠፋለህ? ትታጠፋለህ። እሺ እሺ እሺ። ምናት አንገትን እሺ፣ አንገትን እሺ። እኮ የለ አፍንጫ ላይ ያደርግልሃል። ኧረ በእናት ኧረ በእናት ጋሽ በእናት ምን አደረኩ? ታጠፍ። አረጋሽ ያው እንዲህ ከመሬት ተነስተ ምን አድርግ ነው የምትለኝ? አይዞሽ አይዞሽ፣ መሞት ባንቺ አልተጀመረ። መሞት? ቆይ መሞት ነው ያልከው? አዎ መሞት። ሳይቸግርሽ ከኃይለኞች ጋር ተነካካሽ፣ እናም ሞት ተፈረደብሽ። እኔ ደግሞ እነሆ ፍርዱን ላስፈጽም ወደ አንቺ መጣሁ። አረ እኔ ከማንም ጋር አልተነካካውም። እንዴ ምን አይነት ነገር ነው? ተነካካሽ እንጂ ያለ አቅምሽ ከተራራ ጋር ተጋጨሽ። ሄሎ ሄሎ። አረ እባክህ ተሳስተ እንደሆነ እኔ ከማንም ጋር አልተነካከውም። ተሳስተ ተሳስተ ከሆነም ሰማይ ቤት ተሳስቶ ነው የገደለኝ ብለሽ ትክሻለሽ። አረ እባክህ በእግዚአብሔር፣ አረ እባክህ ምን አደረኩ ጋሽ? አሁን ምን አድርግ ነው የምትለኝ? አይ እኔ ቡቅቧቃ መሞት ይህን ያህል ያስፈራሻል ማለት ነው? ምንድን ነው? ምንም አይደለም። ሲ ሲ ሲ ምንም አይደለም። ሲያምጣው ወይኔ ጉዱ። የት ነው የደወልሽው? አረ የትም አልደወልኩም። መደወልማ ደውልሻል። አልደወልኩም። እስቲ ቆይ ይኸው የደወልሽበት ቁጥር የማን ስልክ ነው? የጓደኛዬ ነው። ወንድ ሴት? ሴት። ማን ነው ስሟ? ማዛ። ማዛ ማዛ። ለምንድን ነው ታዲያ በሚስጥር የደወልሽላት? ኧረ የሚስጥር እኔ አልደወልኩም። እንዴ በእውነት እኔ አልደወልኩላትም። ደውለሽ የምናወራውን ሰምታ ፖሊስ እንድጠራለሽ ስልኩን ክፍት አደረግሽው? አረ በእውነት ጋሽ እኔ እንደዚህ አላሰብኩም። እውነት እኔ እንደዚህ አትዋሸኝ። እውነት ነው አልደወልኩም። እውነት ያወራነውን በሙሉ ሰምታለች ማለት ነው። ስለዚህ መምጣት አለባት። በይ ልክ እንደ ተባባል ነው አንተ። አሀ አብረህ ያለችው ልጅ ድምጼን እንዳሰማብህ ነው የምትዘጋው? ሄሎ ማዚ፣ አሁን ነው እፈልግሻለሁ። ቦታው ልንገር?
ያውል ደሞ በዛ ላይ ያንንም የምትወደውን ቀሚስ ነው ለበስኩት እንደዚህ ለብሼ ብቻ ጭፈራ ቤት አትሰደኝና መጋደላችን እንደሆነ ወቅ ወጣም ጫጥራ ከነገራት ሄሎ ታሪኩ አጠገቢ ፖሊስ አለች አናግራት አይዞ ታሪኩ አደጋ ላይ እንዳለህ ገብቶናል የጦር መሳሪያ ይዟል አይ የለም ከዛች ከደሲቷ በመታሰርዶ ኩሮኩን ቻለሻ አው ከዛ ጋር ገባብ የቆምኩት አሁን እንደርስልና ግቢ ቁጭ ብለን ማዛም መጠበቅ ነው። አረ በፈጠረ ጋሽ ለምቁላ የማን ነው? የኔ ራትሽ ነበር? እስቲሽ ለነገሩ ምንም አይጠቅምሽ ማለት ያው ዋሽነሻ መቼፍ ለመኖር ነው እንጂ ለመሞት አይበላ። አረባክ በፈጠረ አረባክ እሺ እንቺ ቢ እኔ ሱም ይሰራልኛል አልኩሽ እኮ ምንም አይጠቅምሽም። ግዳችን መጣለች ሶናት? አዎ ሶናት። ወርደሽ ሷሞና ነራክጭልኝ በቀጥታ ሄደሽ ኮንፈረንስ ስሚያታለሽ ግጥም አርግሽ ስሚያታለሽ። እሺ ሰምተሽኛል? አዎ። ከዛ ቅፋንክሽ ወደዚህ ዘሻት መጫለሽ አንድ ነገር ለማድረግ ሞክራለሁ ብቲ አጋየዋለሁ መኪናው። አሁን ገባኝ ማለት እንድትከለለኝና ከታክሲው ሲወርድ እንዳላየ ጓደኛህ አለ መሆኔን ጠርጥሯል ወይ አውቋል? መቼም ይሁን መቼ ከጃችን አመጥ። ለማንኛውም ተከተለ አዳን ኮአደለ ቀለለ አዳሽ ይዲ ስማ ወሬ አልፈልግም ውጤት ነው ፈልው አይገባም እንዴ? ምን አሁን ማን ትልቅ አደጋውስ ገባህኮ? ጤነኛ አይደለህም እንዴ? ልጁ ካየ ልጅቷ ካየች ፖሊስ ጉዳዩን ካወቀ ከዚህ በላይ ምን አደጋ አለ? ምን ስማ
ቀላል ነው ብሎ ቋንቋ አይገባኝም። ሰማለህ? መታረጋውን ነገር አርግ። ሽታ ምና ቆምሽ በዚህ በማታ ምንም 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 አይደለ ባይ ብዬ ነው እንዳንተ ያለ አፌ ቁርጥ ይበላል። አረ ምን በወጣ ምን ያህል እንደምታብሪ ምን ያህል ውበትሽ ብሩኝ ብሩኝ እንደሚያሰኝ ታውቂያለሽ። መብላት ነዋ አይደል? ላፍ ማረክ አንቺ ደሞዝ ምሰረልሽ እንዴ? በዚህ አይደል እንዴ ማልኩ? ተራጋ አልሄድኩም እንዳትይም ብቻ አልሄድኩም ትንሽ ብቻ። ወይኔ እኔ ማዚ በረም ሞታለሽ። የሚገርም ነገር እዚህ ሰፈር ነፍ ገበያ ሆነ። አረ ነፍ አባሽ ትፋና ምን ስሜት እስትሽ ማዘ
እሱ የማላቂ እሱ ነው ይሽብኛለሽ። አው ታውቂ በጭራሽ ምታቂ እሱ አይደለም። ማታለም ታ ምን አለ እሱ ስሜት ይከባታል። ታውኝ እኮ ነው ያልኩ ያለው።
ለማንኛውም እዚው አካባቢ ሊሆን ስለሚችል አንተ እዚው ትቆያለህ። ተጨማሪ ኃይል ልክልሃለሁ። ደናደሩ እንደምን አደርክ? የት ልጅ? እኔ ምን አውቃለሁ? ማለት እቃውስ? እቃውንማ ጭና ሄዳለች። ወዴት? ወዴት እንደሄደች እኔ ምን አውቃለሁ? እኔ ልጅ ማለት ቆይ ለቃለች ይያሉኝ ነው? ታዲያ ምን ይያልኩ ነው? ቆይ ማዘር ምንም የነገረችሁት ነገር የለ? ለኔ ምን ብላት ነግረኛለች? ቤቴን ተከራየች፣ ቤቴን ለቃ ወጣች። ከመቼ ወዲህ ነው ለኔ ምስጢር ምትነግረኝ? ምንድን ነው ነገሩ? ምን ሆናችኋል? ሉላ! ሉላ! ሉላ ወጣ ብላለች። የሚፈልገው ነገር ካለ ጠይቅ ብላኝ ነበር። ኦኬ፣ አንቺ ነሽ ከአዲስ አበባ የመጣሽው ጓደኛው? ታምሪያለሽ። ልስልሽ ደስ ይለኛል። ለጊዜው ምንም ፈልገው ነገር የለም፣ ግን እንደመጣች እንደመፈልጋት ንገሪያት። እሺ። ምንድን ነው የሚሻለው? እዚህ ሽል ነገር ማለት እኔ ምን አውቃለሁ? ታሪክዬ፣ ይኸው ያልፈለግኩበት ቦታ የለም፣ ግን ምንም ላገኛት አልችልም። ምን የተረገመ ቀን ነው ከሷ ጋር ያገናኘኝ? ምናልባት ከአዲስ አበባ ውጪ ልትሄድበት የምችልበት ቦታ ይኖራል? ከአዲስ አበባ ውጪ? ደሴ አንድ ጓደኛ አለቻት። ደሴ? ያለበት ሙልጌታ ፈጽሞ ሊሆን በማይችል ነገር ባታስጨንቀኝ። ለምን ሊሆን ነው የማይችል? እሺ ምክንያትሽ ንገሪኝ። አንተ በጣም የምወዳት ጓደኛዬ ወንድም ነህ። እኔንም ከእህትህ ከሉላ በተለየ አይን ባታይ ደስ ይለኛል። አልገባኝም። የቴን ጓደኛ ማፍቀር አልችልም ማለት ነው? ትችላለህ። እና ችግሩ ምን መሰለህ ሙልጌታ? አንተ ስለ እኔ ምንም አታውቅም። አውቃለሁ። ማወቅ የሚገባኝ ነው ያውቃለሁ። እኔ ማለት ከገዛ ህይወቱ በላይ በሚወደኝ እጆቼን ሲጨብጠኝ እንኳን በሚጠነቀቅ የሚመስሉ ደግ እግዜር ፍጡር ላይ ክህደት ፈጽሞ የመጣው አይደለኛ። መንበረ፣ ባለፈ ነገር ነው ራስሽን ያስጨነቅሻለሽ። አልፍ የኔና የታሪኩ ነገር መቼም የሚያልፍ አይደለ። ታሪኩ ታሪ ለምድሮ ተመልሰሽ ወደሱ ማትሄጅ? አልችልማ፣ አልችልም። ልንገርሽ አይደለ መንበረ፣ ይሄ የምትዩ ታሪኩ ይሄን ጊዜ ከአንድ ሴት ጋር አዲስ ህይወት አለሙን እየገጨ ሊሆን ይችላል። የኔ ታሪኩ ከአንድ አዲስ ሴት ጋር አዲስ ህይወት ጀምሮ አለ። እንደዛ ሆነና የኔን ማጠቅለል አደረገልኝ። መንበር፣ ባከተመ ነገር ላይ ራስን አስወስ። በልቤሽ ባትጫወች የሚሻል ይመስለኛል። ቢያንስ እግዚአብሔር እንግዳችሁ ነኝ። ሌላ መሄጃ የለኝም። እባክህን ሰላም ስጠኝ። ተወኝ፣ መቃወኝ Thank you.
የገባሁት ትላንትና ነው፣ ግን በቃ ቤትሽን ማግኘት አቅቶኝ ቀዲሱ ዞር ነው ያልኩት። ወይኔ እንዴት ይገርማል! እሷም እኮ ትላንትና ነው ወደ ላሊበላ ሄደችው። ላሊበላ? ላሊበላ ምን ልትሰራ ሄደች? ከነገ ወዲያ አድርገና ላሊበላ እኮ ይነግሳል። እና ከማን ጋር ነው ሄደችው? ብቻዋን ነው ሄደችው። ያው ማለት ከመንፈሳዊ ተጓዦች ጋር። አሁን ላሊበላ ከዚህ ምን ያህል ኪሎ ሜትር ይሆናል ስታስቢ? እርግጠኛ አይደለሁም ግን ወደ 300 ኪሎ ሜትር ገደማ ይመስለኛል። 300? ለምን ወደ ቤት ገብታ አረፍ አትልም? አይ ልሂድ በቃ። ኧረ ግባ እና አረፍ። እመለሳለሁ፣ ባሶች እንዳመጡኝ። እውነት እመለሳለሁ። ታንክ ዩ ሙዬ፣ እመለሳለሁ። እንዴት እንደጮችብኝ ባያት። እንዴት እንደጮችብኝ? ለምንድን ነው የምጮህብሽ? ለምን ነገርሽ ብላ ነው። ለምን ነገርሽ ብላ? አዎ ታሪኩን ላሊበላ አየሁት አለችኝ። እኔ ነኝ እዛም ሆንሽ ነው የነገርኩት ስላት፣ እንዴት ትነግሪዋለሽ ብላ አራስ ነብር ነው የሆነችው። ቆይ ምንድን ነው እያወራሽኝ ያለሽ? አኮረፈችኝ እኮ ነው የምልህ። ጭራሽ ቤት ለቃ ሄደች እኮ። እኔ ላሊበላ የታለፈችኝ ነው የምትይው? ግድ የለም እስኪ አንተ እዚሁ አረፍ በል፣ እኔ ወጥቼ አፈላልጋታለሁ። ከዚህ ድርሷን ፍለጋ መምጣቴን አውቅ አሁንም ሸሸችኝ። እንዲህ እንደዚህ ማቱን ግድ የለም እኔ አገኛታለሁ። ቆንጆ ወዴት ነው የምትሄደው? በነገራችን ላይ እዚህ ሀገር ባለው በአባት ጉዳይ ሁሉ ሙሉ ዋስትና እንዳለኝ በደንብ ታውቃለህ። እኛም አሁን እንግዲህ የቤታችሁም የስድስት ዓመት ክራይ በሌ አካውንት ነው ሲገባ የቆየው። አሁን ገንዘቡ ከነወለዱ በግምት ወደ 430 ሺህ ብር ገደማ ላይ ደርሷል። እንግዲህ የአባትህ ብቸኛ ልጅ አንተ ነህ፣ ተጋሪ የለብህም ማለት ነው። ማለት አባባ ደህና አይደለም እንዴ? አረ ደህና ነው፣ በጣም ደህና ነው። ያው እንግዲህ እንደምታውቀው አባትህ እድሜው እየገፋ ነው። እርግጥ ነው እዛ በሚኖርበት ሀገር ለራሱ የሚሆን በቂ ገንዘብ አይገኛል። ስለዚህ ልጅ ታሪኩ እዚህ ባለው ገንዘብ አንተ የራስህን ህይወት እንድትመራ ነው አባትህ የሚፈልገው። ምን አይነት ቢዝነስ መስራት እንዳለብህ ከጎን ሆኜ እንዳማክርህ አደራ ብሎኛል። ተመካክረን ከተስማማን በኋላ በምታቋቁመው ድርጅት አካውንት ብሩን ገቢ ያደርግልሃል። በድንገት የዚህ ሁሉ ሀብት ባለቤት ስትሆን ደስታ እንኳን አይሰማም። እንደሚመስሉት ጋሼ አባባ የሚፈልገው እኔ እዛው እሱ ጋር እንዲደለት
ሱንማ ቢል ቢሰራ ሸፈረኛል ኮኮ። አዎ ያኔ ምክንያት ስለነበረ ነግሮኛል። አንዲት የምወዳት ልጅ አለች እሷም ጥያሌ ደም ብሎኛል ብሎ ነግሮኛል። ልክ ነው። አሁን ግን ሀሳቤን ቀይሬያለሁ። መሄድ ነው የምፈልገው። የትም አይሄድም አልኩሽ እኮ። ውረጅልኛ እንዴ ታሪክ። በዚህ በውድቅት ውረጅ ትለኛል? እሱን የማውቀው ነገር የለም። አሁን ውረጅልኝ። መጀመሪያ አንቺን ሳገኝ ተደስቼ ውረጅልኝ እኮ ነው የምልሽ። ለምን አትወርጅልኝም? እሺ ቢያንስ ሸኘኝ። ለምንድን ነው ሸኘሽ? ምን ስለሆንሽ ነው? ከሴቶቹ ውረጅልኝ ነው እኮ የምልሽ። ውረጅልኝ በቃ። ቦታ እኮ በጣም ያስፈራል ታሪኬ። በዚህ ሰዓት እንዴት ውረጅ ትለኛል? እነ ማሚ ሰፈር ጠጋ ካደረከኝ ይበቃኛል። ቁጭ ካልኩበት አስነስተሽ ተዋውቀሽ ጠብቀኝ ብለሽ ሳላስበው ተለየሽ። ሱፐር ማርኬቱ ጋር ትቆምልኛል? ካንቺ ወዲያ 2 ደቂቃ ብቻ ለማግኘት አልሞክርም። ካንቺ ወዲያ ሴት አላምንም ለማግኘት ቺ ሀዘን አፈሰስኩ በዚህ ዓለም መፈጠሬን አማረርኩ እምባዬ ፈሶ አልፎልኛል ያንቺ እምባ ግን
ፈሶ አልፎልኛል ያንቺን ባክ ታሪክ የመደደው ሁሉ በእጥፍ ድርድግ ስምችልበት አንድ ድድድ ስጠኝ ስለ እግዚአብሔር ታሪክ አንድ ድድድ ብቻ እንደ ዱሮው የማከብርሽ አይመስለኝም ይቅርታ ብትይ አልቀበልም ከአንቺ ወዲያ ሰይጣን መግባት ይችላል አትችይም እባክሽ ማሚ በግልጽ የተናገርኩ መሰለኝ መግባት ምቹ ከታሪኩ ጋር ስትመጪ ብቻ ነው ሞከርኩኝ እኮ ግን እሱን ፊት ነሳኝ ስራሽን ታውቂዋለሽ ፊት ቢነሳሽ ምን ይገርምሻል ማሚ እባክሽ አጨክኝብኝ በፈጠረሽ አንቺ እንኳን ይቅርበኝ ኦ እሱ ይቅር ካለሽ እኔም ይቅርልሻለሁ አለበለዚያ በከንቱ አትድከኝ አጠገቤ ሁለት የቪኖ ጠርሙሶች አሉ። አንደኛውን አጋምሻለሁ። ሰማል? ሰማል ታዲያ?
ለካ አንድ እድል መስጠት እንደዚህ ከባድ ነው ታሪኬ። ሁሉንም ነገር ሰጥተኸኝ ነበር። ህይወትህን እንኳን እንድትሰጠኝ ብጠይቅህ አይንህን እንደማታሻው ቃል። ግን አንድ እድል ለምኜ ስትነፍገኝ ጥያቄ ምን ያህል ከባድና ተገቢ እንዳለ ነበረ ገባ። የገፋል ታደርሰን ነው ሞን ተቀየምከኝ እንጂ እንዳልጣኝ በጣም እርግጠኛ ነኝ ታሪክ። ምክንያቱም ትልቅ ያም የሚወለደው ከትልቅ ፍቅር ብቻ ነው ነው ይብቀኝ ኮራው እንጃላዘም እናም ስከዛሬ ነግሬ ያልደፈርኩት ለዚህ ሁሉ ያበቃን ኃጢአት የለና ዘዝል አውቄ ያለው ወደ ቤት እየገባው ነበር። ሌላ ታክሲ ትይዛለህ? በጣም ይቅርታ ግን በጣም ይቅርታ። እሺ ነው ምንም ይሄ ባቢ
ማሜት ነው ያለችው? ያ ቤት እኮ የእናንተ ቤት የት ነው? ሩቅ። ታሳይኛለሽ? አላቀው። አሁን ታዲያ ከየት ነው የምትመጪው? ከአባቴ ጋር። አባትሽ የት ነው ያለው? እዛ እኮ። አባትሽ ጋር ልውሰድሽ? ብዬሬ ማሚዬ ጋር ቤት ነው ፈልገው። ኦኬ እሺ። በቃ የማሜን ስልክ ታውቂዋለሽ? ስንት ነው ትነግሪኛለሽ? አሁኑ ልደውልላት። ስንት ነው ስልኳ? ሄሎ ማሚ፣ የት ነሽ? ትይኛለሽ እንዴ? ታሪክዬ ጋ ነኛ። እንዴ! አረ በጣም ደህና ነኝ። አልመስልም እንዴ? መንዲ፣ ሄሎ ሄሎ። አይገርምም ግን ታሪኬ፣ አሁን እንዴት ቅልል ብሎኛል መሰለ። አታምነኝም ታሪኬ፣ በጣም ደስ የሚል ስሜት የተሰማኝ ነው። እንዴት ልበል፣ ልክ ዛሬ የምንጋባ አይነት ተሞሽሬ እየጠበቅኩ ያለው ይመስለኛል ብለህ ታምነኝ? Thank you.
ወይ ፈጣሪ አምላኬ። በነገራችን ላይ ለሊት ያመጣት እንትን አይደለም? አዎ። በጣም በጣም ልክ ስራ እንደሰራ ነግሮ ወጣለው። 3 ደቂቃ እንኳን ዘግተ ቢሆን ኖሮ ሁኔታውም ከኛም አቅም በላይ ሊሆን ይችል ነበር። ማንኛውም ኢንፎርሜሽን ለእናንተ እንድትደርሳችሁ አደርጋለሁ። አይዟችሁ እንዳልኳችሁ በቅርብ ይሻላታል። ምን መሰለ ዲጂታል የመኪና ክራይ ስራ በጣም ያወጣል። አንደኛ ስራው በጣም አለ። እኛ ራሳችን እንኳን ለቱሪስት ደንበኞቻችን ለከተማ እንቅስቃሴ መኪና ስንከራይላቸው ቢያንስ በወር እስከ 15 ሺህ ብር በላይ እናወጣለን። ሁለተኛ ደግሞ ከሌሎች አስጎብኚ ድርጅቶች ጋር ኮንታክት ፈጥራለሁ። ይሄ ማለት ምን ማለት እንደሆነ ታቃል? እንደማንኛውም ጀማሪ የራስን ደንበኞች ለማፍራት ግዜ ሳታጠፋ ሰተት ብለ የሞቀ ቢዝነስ ውስጥ መግባት ማለት ነው። አዎ ገብተኛል ጋሽ። ሌላው ደግሞ 20 ከመቶ አድቫንስ ከከፈልክ መኪናዎችን በክሬዲት የሚሰጡን አስመጪዎችን አስተዋውቃለሁ። በበኩሌ ልጅ በጣም ተስማምቶኛል ጋሽ። ቀርን ጨርሶልኝማ እየመጣው ነው መንብ። Hello, Tariku. Aizu, Darsan, and Paragaza. Tariku, Silkan is coming to Arisha Risk. Come on, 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 come on
ወደ ጫካ ወደ ግራ ወደ ቀኝ ማለት ነው። እሺ እሺ
ቀኑስ እንደምንም አለቀ። ለሊቱ ደግሞ እንዴት ይሆን የሚነጋኝ? ውይ በእናትሽ ምን ቢያትጨናነቂ። ያኔ ዶክተሩ ምናልባት ማህፀንሽ ናፌክት ሊያደርገው ይችላል ያለኝ እኮ ነው ከጭንቅላት ያጠፋ ያሉ። አይዞሽ እዚጋ ይብር ያቀል። እኔ እንጃ ብቻ ፍርት ብያለሁ። አልጠበቅኩሽም። ትንሽ ቆይቼ እስከ ታክሲ እንዳልሽ እንጂ በጣም ቸኩያለሁ። አረ ግድ የለም አትቸገር። ኦኬ ባይ ቻው። ሄሎ መንቢ። ኮንግራ ብለኝ ታሪኪ ሆኗል። ተይ እንጂ ማሚ ትሙት። እንዲህ ሆዴን አታጭኝ። ሆዴ ውስጥ ያለው ትንሹ ታሪኩ 45 ቀን ሆኖ ታላለ። መንቢ ዛሬ በቃ በከባዱ ነው ሴሌብሬት የምናደርገው። አይገርምም? እኔም ልክ እንደዚህ ሳስብ ነበር። አረ ቶሎ ነይልኝ እናትዬ። አረ እየመጣሁልህ ነው አባትዬ። ከሆነ አለች እንዴ? አይገርምሽ? መኪናዬ ምን አባቷ እንደሆነች አላውቅም አልነሳም አለች። ታዲያ ምን ተሻለሽ? ለነገሩማ ለመካኒክ ደውዬለት እየመጣ ነው። የቸኮሉ ለታ መሽጣጣ ይጠፋል ብለሽ ነው? አይ እየመጣልሽ እንኳን ከሆነ ችግር የለም። ትንሽ መጠበቅ ከቻልሽ ልሸኝሽ እችላለሁ። እኔ እንኳን መኪና ይዣለሁ ችግር የለም። አረ ያቻትልሽ እንግዲያው ሲጂ